ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ የድሬዳዋ ቴሌቪዥን ነው። ከዜናዎች ጋር አረጋሽ ንጉስ ነኝ። የሙስሊሙን ማህበረሰብ የፋይናንስ ተጠቃሚነት ለማሳደግ በትኩረት እየሰራ እንደሚገኝ የኦሮሚያ ህብረት ስራ ባንክ ገለጸ። ባንኩ በድሬዳዋ አስተዳደርና በሐረሪ ክልል ከወለድ ነጻ አገልግሎቶች ብቻ የሚሰጥ ቅርንጫፎችን ከፍቷል። በቅርንጫፎቹ ምረቃ ላይ የባንኩን ፕሬዚዳንት ጨምሮ የአስተዳደሩ ከፍተኛ አመራሮች ተገኝተዋል። እሸቱ በጋለ ተጨማሪ አለው። የኦሮሚያ ህብረት ስራ ባንክ በገበሬዎች የተመሰረተና ከጊዜ ወደ ጊዜ የተሻሻለ አሰራርን በመተግበር የደንበኞቹን ቁጥር እያሳደገ ካፒታሉንም እየጨመረ የመጣ ባንክ መሆኑን የባንኩ ፕሬዚዳንት አቶ ደርቤ አስፋው በኢቅራ ቅርንጫፍ ምረቃ ወቅት ተናግሯል። ከፍተኛውን ማህበረሰብ ማገልገል ይገባል በሚል የተቋቋመ አላማ ይዞ እስካሁን ድረስ ብዙ ማህበራትን በተለይም በግብርና ላይ ለተሰማሩ አርሶ አደሮች መጠነ ሰፊ ድጋፍ ሲያደርግ ቆይቷል። በዚህ እንቅስቃሴ ውስጥ የቅርንጫፍ ስርጭቱን በመላው አገሪቷ በማስፋት በጣም ጥቂት ቅርንጫፎች የነበሩት ባንክ አሁን ወደ 563 ቅርንጫፍ በላይ ለመክፈት ተችሏል። ካለፉት 5 ዓመት በፊት ከ500 ሺህ በታች የነበረውን የደንበኞች ቁጥር ወይም የሂሳብ ቁጥር አሁን ላይ ወደ 8.9 ሚሊዮን ለማድረስ ተችሏል ማለት ነው። የቁጠባ መጠኑ ከ7 ቢሊዮን ወደ 79.2 ቢሊዮን ብር ድረስ ማሳደግ ተችሏል። ጠቅላላ ሀብቱንም ከ10 ቢሊዮን ወደ 97 ቢሊዮን ለማሳደግ ተችሏል ማለት ነው። በድሬዳዋ አስተዳደር የተከፈተውና ከወለድ ነጻ አገልግሎት የሚሰጠው ቅርንጫፍ ሲመረቅ ፕሬዝዳንቱ እንደተናገሩት ባንኩ የሙስሊሙን ማህበረሰብ የፋይናንስ ተጠቃሚነት ለማሳደግ እየሰራ ያለውን ጠንካራ ስራ ገልጸው በቀጣይም አጠናክሮ ይቀጥላል ብለዋል። የዛሬ 6 ዓመት በፊት የኢንተረስት ፍሪ ባንኪንግ ዲፓርትመንት ወይም ክፍል በመክፈት ሸሪያ አማካሪዎችን በተለይም በስኮላር የታወቁ ሰዎችን በባንክ ውስጥም በሌሎች በተለይም በአረብ ዓለማት ሲሰሩ የነበሩትን ግለሰቦች በማሳተፍ ከሸሪያ ደግሞ በሃይማኖቱ ዘንድ እውቀት ያላቸውን ዑላማዎች በማሳተፍ ሸሪያን ባማከለ መልኩ መጠነ ሰፊ ስራዎችን ሲሰራ ቆይቷል። ይህንኑ ስራ ለማጠናከር እንግዲህ በዛሬው ዕለት ያስመረቅነው የኢቅራ ቅርንጫፍ ለድሬዳዋ 2ኛ ቅርንጫፍ ነው። ለድሬዳዋ ዲስትሪክት 8ኛ ቅርንጫፍ ነው። በአጠቃላይ ሐረር አካባቢ ጭሮ ጨምሮ 14ኛ ቅርንጫፍ ነው። በባንክ ደረጃ ደግሞ 35ኛ ቅርንጫፍ ሆኖ የተመረቀና ይሄው ስራ የጀመረ ቅርንጫፍ ነው ማለት ነው። ማህበረሰቡ እምነቱን ባማከለ መልኩ ሸሪዓን ባማከለ መልኩ ወደ ባንኩ መጥቶ አገልግሎት እንዲያገኝ ባንኩ መጠነ ሰፊ ጥረት እያደረገ ይገኛል ማለት ነው። በቅርንጫፉ ምረቃ ላይ ንግግር ያደረጉት የድሬዳዋ አስተዳደር ከንቲባ ተወካይ አቶ ካሊድ መሐመድ በበኩላቸው መንግስት የሙስሊሙን ማህበረሰብ ተጠቃሚነት ለማሳደግ ያደረጋቸውን ማሻሻያዎች አንዱ ማሳያ የዚህ ቅርንጫፍ መከፈት ነው ሲሉ ገልጸውታል። የኢስላሚክ ሸሪያን በተከተለ መንገድ የሚሰራ ባንክ መመስረት ችሏል። ይሄ እንቅስቃሴ እንግዲህ እየተስፋፋ ዛሬም ወዳለንበት ደረጃ መድረስ ችለናል ማለት ነው። ስለዚህ ዛሬ በዚህ በሃሎሌ ሰፈር የምናስመርቀው የኦሮሚያ ኮኦፕሬቲቭ ባንክ ኢቅራ ቅርንጫፍም አንዱ ነው ማለት እንችላለን ማለት ነው። በድሬዳዋ አስተዳደር ይህን መሰል ቅርንጫፎች በስፋት ያስፈልጋሉ ያሉት አቶ ካሊድ ባንኩም ጅምሩን አጠናክሮ እንዲቀጥል ጠይቀዋል። ስለዚህ አሁን እዚህ አካባቢ ላይ በተለይ የድሬዳዋን ማህበረሰብ ባማከለ መልኩ የሸሪያ ስርዓትን በተከተለ መንገድ እየተመሰረቱ ያሉ ባንኮች ለአስተዳደራችን ያላቸው ጥቅም በጣም ከፍተኛ መሆኑን በዚሁ አጋጣሚ ለመግለጽ እወዳለሁ። ይሄ ብቻ ግን በቂ አይደለም። ለድሬዳዋ መሰል ባንኮች በስፋት ስለሚያስፈልጉ በቀጣይም ባንኩ የበለጠ መስራት እንዳለበት መልእክቴን ማስተላለፍ ፈልጋለሁ። የኦሮሚያ ህብረት ስራ ባንክ በሐረር 2 ከወለድ ነጻ ቅርንጫፎችን የከፈተ ሲሆን በሀሮማያና በአወዳይ ከባንኩ ደንበኞች ጋርም ውይይት አካሂዷል። የድሬዳዋ ብዙሃን መገናኛ ድርጅት ሰራተኞች የዘንድሮውን ዓለም አቀፍ የሴቶች ቀንን እኔ የእህቴ ጠባቂ ነኝ በሚል መሪ ቃል በተለያዩ ዝግጅቶች አክብረዋል። ነጃት ተገኔ ተጨማሪ አላት።
ዓለም አቀፍ የሴቶች ቀን በየዓመቱ የካቲት 29 ቀን ወይም ማርች 8 በተለያዩ መሪ ቃሎች ይከበራል። ዘንድሮም እኔ የእህቴ ጠባቂ ነኝ በሚል መሪ ቃል በዓለም አቀፍ ደረጃ ለ111ኛ ጊዜ፣ በሀገር አቀፍ ደረጃ ለ46ኛ ጊዜ በተለያዩ ተቋማት በተለያዩ ሁነቶች ተከብሯል። የድሬዳዋ አስተዳደር ብዙሃን መገናኛ ድርጅት ሰራተኞችም የዘንድሮውን ዓለም አቀፍ የሴቶች ቀንን ካለፉት ዓመታት በተለየ መልኩ አክብረዋል። በድሬዳዋ ሴቶች ና ማህበራዊ ጉዳይ ቢሮ ስር በሚተዳደረው በህፃናት ማቆያና ማገገሚያ ማዕከል በመገኘት የሰው ፍቅር ከሚፈልጉ ህፃናት ጋር በዓሉ መከበሩ ልዩ የሚያደርገው ሲሆን የተለያዩ በጎ ስራዎችም ተከናውነዋል። በዓሉም በተከበረበት ወቅት የተገኙ የብዙሃን መገናኛ ድርጅት ሰራተኞች በህፃናት ማቆያና ማገገሚያ ማዕከል በመገኘት የሴቶች ቀንን ማክበራቸው ልዩ ስሜት እንደፈጠረላቸው ተናግረዋል። የድሬዳዋ ብዙሃን መገናኛ ድርጅት ሰራተኞች እዚህ ወላጆች የሌላቸውና አሳዳጊ የሌላቸው ህጻናት ማዕከል በመገኘት በዓሉን ማክበራችን ትልቅ ትርጉም አለው። እንግዲህ ሴቶች ሲባል ሴቶችና ህጻናትን ለይቶ ማሰብ አይቻልም። ሴቶች ሲባል ሁልጊዜም ህጻናቶች ይኖራሉ። ህጻናቶች ካሉ እናቶች አሉ እና እንግዲህ እነዚህ የምናያቸው ህጻናት በተለያየ ምክንያት ወላጆቻቸውን ያጡ ናቸው፣ አሳዳጊ የሌላቸው ናቸው፣ በመንግስት እንክብካቤ እየተደረገላቸው ያሉ ናቸው። እንግዲህ በማዕከሉ መተን ያየ ናቸው ህጻናት በጣም ነው የሚያሳዝኑት። ማለት ምን እንደምልሽ አላውቅም። በጣም ፍቅር የሚፈልጉ ልጆች ናቸው፣ ሰው የሚወዱ ልጆች ናቸው። ስናያቸው በጣም ስነ ስርዓት ያላቸው ልጆች ናቸው እና እንደዚህ ያየሁት ነገር በጣም ፍቅር እንደሚፈልጉ ሰው እንደሚፈልጉ ከሁኔታቸው ተረድቻለሁኝ እና እውነት ቃል ያንሰኛል ይህን ነገር ለመግለጽ። ከዚህ በፊት ከዛሬ ቀን ብቻ ሳልጀምር ማለት ነው መጣበታለሁ የዛሬን እንደ ጉብኝት ነገር መጥቼ ነበር። እነዚህ ልጆች አይቼ ነበር። ህጻናቶች ናቸው። በጣም ጨቅላ ህጻናቶችም አሉ፣ ትልቆችም አሉ። በጣም ያሳዝናሉ። በጣም በቃ የመጀመሪያ ቀኔን ሳይ በጣም አለቀስኩኝ። እነዚህ ልጆች እንደምናውቀው እኛም ልጆች ወልደናል፣ ልጆች አሉ። ልጆች ብዙ ነገር ያስፈልጋቸዋል። ይህን ነገር በመንግስት ድጋፍና በአንዳንድ በጎ ሰው ነው እየኖሩ ያሉት። ግን ሰው ለመርዳት ሰው መሆን ብቻ በቂ ነው የሚባል ነገር አለ እና እዚህ መጥቼ ያው ቃሌን አልጠበቅኩም። በዚሁ አጋጣሚ መናገር እፈልጋለሁ። እኔም መጥቼ ቀን በቀን እነዚህ ልጆች ለማየት ቃል ገብቼ ነበር የወጣት በራሴ ለማንም ሳልናገር። በጣም ያሳዝናሉ እና እንደ አጋጣሚ ሆኖ ዛሬ መተን እዚህ ጋር ይህንን ፕሮግራም በመካፈላችን በጣም ደስ ብሎኛል። የማይገኝ አጋጣሚ ነው። በማዕከሉ የሚገኙ ድጋፍና እንክብካቤ የሚሹ ህጻናት ስለሆኑ በዓል በመጣ ጊዜ ብቻ ሳይሆን ሁልጊዜ ልንጠይቃቸው፣ ልንደግፋቸው እንዲሁም የተለያዩ ዝግጅቶች ሲኖሩ እዚህ መተን ማገዝ መደገፍ እንዳለባቸውና ሌሎች የማህበረሰብ ክፍሎችም ይህንን ተቋም ሊደግፉት እንደሚገባም ሰራተኞቹ ጥሪ አቅርበዋል። ሌሎች አረጋውያን መጦሪያዎች ላይ የተጎዱ በኑሮ የተጎዱ በድህነት ውስጥ ያሉ ሰዎች ጋር ሄደን የተለያዩ ኢቨንቶችን እንደምናከብረው ሁሉ እዚህም መተን ማክበር እንዳለብን ማሰብ አለብን። ማለት አሁን ብዙ ጊዜ ልደት በየቤታችን እናከብራለን እና እንደዚህ አይነት ኢቨንቶችን መተን ከነዚህ ልጆች ጋር ብናከብር ለእነሱ ትልቅ ደስታ ነው የሚሆናቸው ያየሁትኝ ና ምክንያት ሳንፈልግ ራሱ እየመጣን እነዚህን ህጻናት ብንጎበኛቸው ነገ ሀገር ተረካቢ የሚሆኑት እነዚህ ልጆች ናቸው። ስለዚህ ፍቅርን እያሳየናቸው፣ ደግነትን እያሳየናቸው ቢያድጉ ነገ ተመልሶ ለእኛ ነው የሚከፈለን። ምን ማድረግ እችላለሁ የሚለውንም ነገር ለራሴ የቤት ስራ እንድሰጥ አድርገውኛል። ግን አንድ አመት ጠብቀን ወይንም አንድ ፕሮግራም የሆነ ጊዜ ጠብቀን ብቻ ምንመጣ የምናያቸው ነገር አይደለም እና ሁሉም ሰው በተቻለ አቅም ማለት ምንችለው ማለት ልጆቻችን የለበሱት ልብስም ቢሆን አንድ ለአመት በዓልም ለልጆቻችን የሆን ልብስ የሆን ሲንገዛ አንድ በቃ ገዝተን እነዚህ ልጆች እንኳን መተን ብናይ በጣም ማለት ከፈጣሪም የምናገኘው ነገር ይኖራል። ሰደቃ የሚባል ነገር አለ። ተርፎ አይደለም ሰው ሰደቃ የሚሰጠው ካለው ላይ ነው ካፍሎ። አንድ አመት በዓል ልጆቼ ልብስ ባልገዛላቸው እንኳን ባልችል ማለት ነው ለእነሱ አሳልፌ ብሰጥ በጣም ደስ ይለኛል። ለማድረግም ሙር አስበዋለሁ። አሁን ፈጣሪ ያሳካው እና ሁሉም ሰው መጥቶ እዚህ ቢያይ እንኳን ቢያይ ከዛ በኋላ ይወስናል የሚወስነውን ነገር እዚህ ህጻናቶችን መጥቶ የወለደም
ሊኖር ይችላል። ልጆቹን ብቻ አይቶ ምን አይነት ሁኔታ ውስጥ እንዳሉ እንኳን አይቶ መሄድ ውስጣቸው የሆነ ነገር ይመጣል ብዬ ነው የማስበው። በዚህ አጋጣሚ ትልቅ ነገር ነው ያስታወሽኝ። እኔም ያው እንደዚህ አድርጌ ነበር። ባለፈው አመት ልጄ ትምህርት ተመርቃ ነበር። እንደዚህ አይነት ቦታ መጥቶ ልጆች በተፈጥሮ የሆነ ደስታን ይፈልጋሉ። በቃ እነሱ ጋር ደስታን ብናሳልፍ፣ በደስታችን ቀን እንደዚህ አይነት ቦታ ላይ ብናሳልፍ በጣም ደስ የሚል ነገር ነው። ሁሉም ሰው መጥቶ እንደዚህ ልደት የሚኖራቸው ፕሮግራም ይኖራቸው ልጆቻቸው ለማስደሰት ያደርጉት ነገር ከነዚህ ልጆች ጋር ቢያሳልፉ እላለሁ። አቶ ኢብሳ አህመድ የሴቶችና ማህበራዊ ጉዳይ ቢሮ የህፃናት ማቆያና ማገገሚያ ስራ አስኪያጅ፣ የድሬዳዋ ብዙሃን መገናኛ ድርጅት ሰራተኞች ዓለም አቀፍ የሴቶች ቀንን በማስመልከት በማዕከሉ ማክበራቸውን አመስግነው ሌሎች ተቋማትም በዚህ መልኩ በማዕከሉ የሚገኙትን ህፃናት እንዲደግፉ ጥሪ አቅርበው በአስተዳደሩም ከሚገኙ ተቋማት የፖሊስ ተቋም በማዕከሉ የሚገኙትን ህፃናት በመደገፍ ግንባር ቀደም ተቋም መሆኑንም በማንሳት ጥሪ አቅርበዋል። እኔም በድጋሜ በራሴ በኩል እንኳን የዓለም አቀፍ የሴቶች ቀን በሰላም አደረሳችሁ እያልኳችሁ፣ በተለይ የመገናኛ ብዙሃን ሴቶች እንደዚህ ተቀናይቶ እንደዚህ አይነት ስብዕና የሚፈልግበት ቦታ ተሰባስቦ አስቦ እነኚህ ልጆች ሁሉም ነገር አላቸው። ባይዘወይ መንግስት ስለሚደግፋቸው ማለት ነው። ነገር ግን ፍቅር ነው የሌላቸው እና ማህበረሰቡ ከነዚህ ልጆች ጋር አለንላቸው ብላችሁ እንደዚህ መታችሁ ከነሱ ጋር ስታሳልፉ አንድ ሳይኮሎጂካል ትሪትመንት እየሰጣችሁ ስለሆነ ይሄ በጣም ጥሩ ነው እና መቀጠልም ያለባቸው ነገሮች ናቸው ብዬ በራሴ አስባለሁ። እንደዛውም ሌሎች እንደናንተ ባይዘወይ ከኛ በላይ ይሄንን ማዕከል ምን እንደሆነ መግለጽ የምትችሉት እናንተ ናችሁ። ምክንያቱም ሚዲያ ናችሁ እናንተ። እናንተ እዚህ ያለው ነገሮች ቦልድ አርግታችሁ ይሄንን ችግሮች አብረን ተጋግዘን ምንሰራ ከሆነ እነኚህ ልጆች ወላጅ አልባ የሆኑት አይበዙም። ምክንያቱም አንድ እነኚህ ልጆች ኢሌጋሊ ነው ወይም በጋብቻ አይደለም እየተወለዱ ያሉት። እንደዚህ አይነቶች ነገሮች ብዙ ስላለ ዲፕሊ የሚመለከተው አካል ጋር ሆነን ብንሰራ ይሄንን ነገሮች ልንቀርፍ እንችላለን። አሁን ባለፈው አመት ነው የጀመርነው ከሁሉም መስሪያ ቤት ማለት ነው የህፃናቱን ጉዳዮችን ግንዛቤ በመፍጠር ከደሞዛቸው በበጎ ፈቃደኝነት ቢያንስ 0.025 እንዲቆርጡ አደርገን ከነሱ ጋር ተቀምጠን ተወያይተን በገዛ ፍቃዳቸው እየቆረጡት ነው ያሉት። አሁን እንደ ምሳሌ ብንወስድ አሁን ፖሊስ ኮሚሽን ባይ ዘ ወይ እንደ ብራንድም ከሁሉም ተቋማት እንደ ብራንድም የሚወሰደው ፖሊስ ኮሚሽን ነው፣ የድሬዳዋ ፖሊስ ኮሚሽን ማለት ነው። የድሬዳዋ ፖሊስ ኮሚሽን በየወሩ ወደ 6000 በላይ የሚጠጉ ብሮች በአካውንታችን እያስገባ ሰክሊፍት ከዛ ወስዶ ለኛ እያስገባ ነው ያለውት። እዛ ይሄንን ማድረግ የቻሉት እዛ ያሉ ሴቶች ናቸው። ባይ ዘ ወይ ለምን ሴት ሁሉም ነገር ነች፣ እኔ በዚህ ነው የማምነው። ለምን ናቹራሊ ማናጅመንት አላት ሴት። ሁሉንም ነገር ተከታትሎ እየሰሩ ያሉት በተለይ የድሬዳዋ ፖሊስ ኮሚሽን ሴቶች፣ የሴቶች ዘርፍ በጣም ነው የማመሰግናቸው። በየጊዜ የተለያዩ ሴሪሞኒዎች እዚህ አዘጋጅቶ ኢቭን ለልጆቹ ልብሶች፣ ጫማዎች በበዓል ጊዜ አበባየው ለምለም እያሉ በዛ እያመጡ በጣም እየደገፉት ያሉት ተቋማት ናቸው ከድሬዳዋ ውስጥ ማለት ነው። ሌሎቹም እንደዚህ እየሰራው ነው ያሉት። ነገር ግን እንግዲህ ሌቨሉን የያዘው የድሬዳዋ ፖሊስ ኮሚሽን ነው። በዓሉ በተለያዩ በጎ ስራዎች በመከወን የተከበረ ሲሆን የተለያዩ የንጽህና መጠበቂያ ቁሳቁሶችም ተበርክተዋል። በድሬዳዋ ብዙሃን መገናኛ ድርጅት የስርዓተ ጾታ ባለሙያ የሆኑት ወይዘሮ ንግስተ አዜብ አስፋው ለህፃናቱ የተበረከቱ ስጦታዎችን የሴቶችና ማህበራዊ ጉዳይ ቢሮ የህፃናት መብት ማስረጽና ተሳትፎ ከፍተኛ ባለሙያ ለሆኑት ለወይዘሮ አበራሽ ቦጋለ አስረክበዋል። የብልጽግና ፓርቲ ጉባኤ በኢትዮጵያ ለዲሞክራሲ ስርዓት ግንባታ ሂደት ጥሩ መሰረት ያስቀመጠ መሆኑን በተግባር ያረጋገጠ መሆኑን በጉባኤው የተጋበዙ ታዛቢዎች ተናገሩ። ነጃት ተገኔ ተጨማሪ አላት።
ለሶስት ቀናት የተካሄደው የብልጽግና ፓርቲ አንደኛ ጉባኤ የኢትዮጵያ ዘላቂ ሰላምና ሁለንተናዊ ብልጽግና የሚያረጋግጡ ውሳኔዎችን በማሳለፍ ተጠናቋል። በጉባኤው የፓርቲው ፕሬዝዳንትና ምክትል ፕሬዝዳንቶች፣ የማዕከላዊ ኮሚቴ አባላትና ስራ አስፈጻሚዎች አሳታፊና ዲሞክራሲያዊ በሆነ መልኩ መከናወኑን ኢዚያ ያነጋገራቸው ታዛቢዎች ገልጸዋል። በጉባኤው የሐሳብ ክርክሮች እየተደረጉ ለአገርና ሕዝብ የሚጠቅሙ ውሳኔዎች እየተላለፉ ቀጣይ አቅጣጫዎች መቀመጣቸውንም ተመልክተናል ነው ያሉት። ከፓርቲ ፕሬዝዳንት እስከ ስራ አስፈጻሚዎች ምርጫ የነበረው ሂደትም አሳታፊ፣ ግልጽና ዲሞክራሲያዊ መሆኑን ታዝበናል ብለዋል። በመሆኑም የብልጽግና ፓርቲ አንደኛ ጉባኤ በኢትዮጵያ ፖለቲካ ለዲሞክራሲ ስርዓት ግንባታ ሂደት ጥሩ መሰረት የጣለ መሆኑን በተግባር ያረጋገጠ ነው ሲሉ ተናግረዋል። በጣም በሚገርም ሁኔታ ሁሉን ኢትዮጵያዊ ለማድረግ ሁሉንም ወደ 11 ክልሎችን ሚዛን ሰጥቶ የእያንዳንዳቸው ድርሻ የእያንዳንዳቸው እጅ እንዲኖራቸው ተደርጎ ጥቆማውን በጣም በሚገርም ሁኔታ የትኛውም ክልሉን የክልሉ ሳይጠቁም ከየትኛውም የመጣ ሰው የሚያውቀውን በሚያውቀው ልክ እንዲጠቁምና እንዲመርጥ ነው የተደረገው። ብልጽግና ፓርቲ በኢትዮጵያ ፖለቲካ የዳር ተመልካች የነበሩ ክልሎች አገር በመምራት ሂደት ቀጥተኛ ተሳታፊ በማድረጉም ሊደነቅ ይገባዋል ብለዋል የጉባኤው ታዛቢዎች። በኢትዮጵያ ጉዳይ ዜጎች ከጫፍ እስከ ጫፍ እኩል የፖለቲካ ተሳትፎ እንዲያደርጉ ምህዳሩን በማስፋት አገራዊ አንድነትና አብሮነትን እያጠናከረ መሆኑን በትክክል ተመልክተናል ብለዋል። ፍትሃዊ የሆነ ምርጫ ነው ያው እያየው ያለሁትና ትላንትም የተካሄደው ምርጫ ያው በዛው ልክ ደስ ይላል። ፍትሃዊ የሆነ ነው። ዛሬም ላይ ያለው የስራ አስፈጻሚዎች የምርጫ ሂደቱ እጅግ በጣም ክልሎችን በተለያየ ሁሉንም ያሳተፈ አንዱን ክልል ከአንዱ ክልል የጥቆማው ራሱ ሂደቱ በጣም ደስ የሚል ሁሉንም ክልል ያማከለ አንድ ኢትዮጵያዊነትን የሚገልጽ አንድነቱን የሚያሳይ የምርጫ ሂደት ነው። ከበፊቱ በጣም ለየት ያደርጋል። በጣም ደስ ብሎናል። የታዘብናቸው ነገሮች በጣም ከበፊቱ ለየት የሚያደርግ ነው። ኢትዮጵያ ሕዝብ የሚያስደስት ነገር ነው። ፍትሃዊ ነው። ሁሉንም ያካተተ ከወጣቶች፣ ከእናቶች፣ ከህብረተሰቡ ሁሉም የሚያካትትና የሚያማክል ስለሆነ በጣም ጥሩ ምርጫ ነው የታዘብነው። በጉባኤው የነበረው ምርጫ ሂደት በቴክኖሎጂ ጭምር የታገዘ ተአማኒነትና አሳታፊ መሆኑንም የጉባኤው ተጋባዦች ተናግረዋል። እያንዳንዱ ክልል ጥቆማዎች ቀርበው ግለሰቦች ታውቀው የተጠቆሙ ግለሰቦች የሚደግፉ አካላት እነማን ናቸው የሚለው እድል ተሰጥቶ፣ የሚቃወሙ አካላት ደግሞ እነማን ናቸው የሚለው እድል ተሰጥቶ በዚህ ደረጃ በዲሞክራሲያዊነት ምርጫው ለማካሄድ ጥረት የተደረገበት ሂደት ነው ያለው። ብልጽግና ፓርቲ አንደኛ ጉባኤ 225 ማዕከላዊ ኮሚቴ አባላትን እንዲሁም 45 የስራ አስፈጻሚ አመራሮችን በመምረጥ የአቋም መግለጫ በማውጣት ተጠናቋል። በአቋራጭ ለመክበር የሚሞክሩ ሌቦችን መታገል፣ ለህግ እንዲቀርቡ ማድረግ የብልጽግና አመራሮች አባላት ቀዳሚ ተግባር መሆኑንም የቀጣይ ዋነኛ ትኩረት ሆኖ ተቀምጧል። የውጭ ዜና። ሩሲያ መሳሪያና እርዳታ ከቻይና መጠየቋን አሜሪካ ገለጸች። እታገኘው ሲሳይ ተጨማሪ አላት። ሩሲያ የጦር መሳሪያና እርዳታ ጥያቄ ለቻይና ማቅረቧን የአሜሪካ ባለስልጣናት ገለጹ። ቻይና ከሩሲያ ለቀረበላት ጥያቄ አዎንታዊ ምላሽ የምትሰጥ ከሆነ ከባድ መዘዝ ይዞባት ይመጣል ሲል የጆ ባይደን አስተዳደር አስጠንቅቋል። በዩክሬን ላይ ወረራውን ከከፈተች በኋላ ሩሲያ ወታደራዊ እርዳታን ከቻይና ጠይቃለች ሲሉ ስማቸው ያልተጠቀሰ አንድ ባለስልጣን ለተለያዩ የአሜሪካ የዜና ማሰራጫዎች መናገራቸው ተዘግቧል። ሆኖም በዋሽንግተን የሚገኘው የቻይና ኤምባሲ ስለዚህ ጉዳይ የማቀው ነገር የለም ብሏል። ይህ ጉዳይ መሰማቱን ተከትሎ አሜሪካ ለቻይና ማስጠንቀቂያ የሰጠችው ዛሬ በሮም የዋሽንግተንና ቤጂንግ ከፍተኛ ባለስልጣናት ተገናኝተው ለመምከር ዝግጅት እያደረጉ ባለበት ወቅት ነው። የዩክሬንና የሩሲያ ግጭት ከተቀሰቀሰ ጊዜ አንስቶ ቤጂንግ የረዥም ጊዜ አጋሯ ለሆነችው ሞስኮ በተጨባጭ ወታደራዊና ኢኮኖሚያዊ ድጋፍ ስለማድረጓ በይፋ የታወቀ ነገር የለም። ይሁን እንጂ የአሜሪካ ባለስልጣናትን በመጥቀስ ሩሲያ በቅርብ ቀናት ውስጥ በተለይም ሰው አልባ አውሮፕላኖችን ጨምሮ ወታደራዊ ቁሳቁሶችን ከቻይና እንደጠየቀች መገናኛ ብዙሃን ዘግበዋል። በዚህ ጉዳይ ላይ የቻይና መንግስት ያለው ነገር የለም። በሌላ ዜና
የአውስትራሊያ መንግስት አሜሪካና ዩናይትድ ኪንግደም ተከትሎ በ33 የሩሲያ ባለሀብቶች ታዋቂ ነጋዴዎች የቅርብ ቤተሰባቸው ላይ አዲስ ማዕቀብ እንደሚጣል አስታውቋል። የቼልሲ እግር ኳስ ክለብ ባለቤት ሮማን አብራሞቪች በአውስትራሊያ ማዕቀብ ከሚጣልባቸው ሰዎች አንዱ መሆናቸውም ተሰምቷል። ይህ በእንዲህ እንዳለ ሩሲያና ዩክሬን ለማድረግ ያቀዱት አዲስ ውይይት ከጅምሩ ተስፋ ተጥሎበታል። የሩሲያ ተደራዳሪና የፕሬዝዳንት ቭላድሚር ፑቲን የፕሬስ ሴክሬታሪ ዲሚትሪ ፔስኮቭ ውይይቱ የሚካሄደው በቪዲዮ ኮንፈረንስ ነው ብለዋል። የዩክሬን ተደራዳሪና የፕሬዝዳንት ቭላድሚር ዘለንስኪ አማካሪ ማይካሎ ፖዶሊያክ የሩሲያንን መግለጫ አረጋግጠዋል። በማህበራዊ ሚዲያ በተሰራጨ ቪዲዮ ላይ ፖዶሊያክ ሩሲያ በውይይቱ ላይ ገንቢ በሆነ መልኩ መሳተፍ ጀምራለች ብሏል። ሩሲያ አሁን በዙሪያ ያለውን ዓለም በተገቢ ሁኔታ ትረዳለች፣ በጦር ሜዳዎች በዩክሬን ጥቅሟን ለማስጠበቅ ያላትን ፍላጎት አሳይታለች ሲሉም አክለዋል። ትላንት ደግሞ ዘለንስኪ የልዑክ ቡድናቸው ከሩሲያ አቻዎቻቸው ጋር በየዕለቱ እየተገናኙ እየተነጋገሩ እንደሆነም ገልጸዋል። በሰርቢያ ደግሞ ፑቲንን የሚደግፍ ሰልፍ ታይቷል። በሰርቢያ ዋና ከተማ ቤልግሬድ በርካታ የሩሲያ መንግስት ደጋፊዎች ሞስኮ በዩክሬን ላይ ያካሄደችውን ወረራ እንደሚደግፉ ለመግለጽ ነው አደባባይ የወጡት። ሰልፈኞቹ የሰርቢያንና የሩሲያን ባንዲራ ሲያውለበለቡም ታይተዋል። በሺዎች የሚቆጠሩ ሰዎች በተሳተፉበት በቤልግሬድ ጎዳናዎች ላይ በተደረገ ሰልፍ ቭላድሚር ፑቲንና ለሩሲያ ያላቸውን ድጋፍ አሳይተዋል። ይህ ከመሆኑ ከሁለት ቀናት በፊት በከተማዋ ጸረ ጦርነት ሰልፍ አቋም የተንጸባረቀበት ሰልፍ ተደርጎም ነበር። ተመልካቾቻችን፣ የሰዓቱ ዜና አበቃ። ከዜናዎቹ ጋር አረጋሽ ንጉስ ነበርኩኝ። ከቀሪ የድሬዳዋ ቴሌቪዥን ፕሮግራም መልካም ቆይታ።